የተሰሩና እየተሰሩ ያሉ ተፋሰሶች የገቢ ምንጭ እንዲሆኑ ለማድረግ ትኩረት ሰጥቶ እየሰራ መሆኑን የከላላ ወረዳ ግብርና ጽፈት ቤት አስታወቀ። የወረዳው ግብርና ጽፈት ቤት ኃላፊ አቶ ሰይድ አህመድ በ2013 ዓ.ም ተመረጠ። በወረዳው 76 ነባርና 3 አዲስ በአጠቃላይ 79 ተፋሰሶችን ለመስራት ታቅዶ ከጥር 18 ቀን ጀምሮ የተፋሰስ ስራው መጀመሩን ተናግረዋል። እንደ ኃላፊው ገለጻ ላፈርና ውሃ ጥበቃ ስራው በወረዳው 33ቱም ቀበሌዎች አስፈላጊው የቅድመ ዝግጅት ስራ የተሰራ ሲሆን ከ5400 በላይ ሰሪ ኃይል ተለይቶ ወደ ስራ ተገብቷል። ተፋሰሶች የገቢ ምንጭ እንዲሆኑና ኢኮኖሚያዊ ጠቀሜታ እንዲኖራቸውም እየተሰራ መሆኑን ተገልጿል። የተፋሰስ ስራውም ከ25 እስከ 30 ቀናት ይሰራል ተብሎ ይጠበቃል። እንደ ወረዳ የተፋሰስ የማስጀመሪያ ንቅናቄ መድረክ ነው ይፋዊ ዛሬ። እንደ ወረዳ ተፋሰስ የ 2013 ዓመተ ምህረት የጀመርንበት ለት ነው። በ014 ቀበሌ ያው ቅድም ሌሎች አርሶ አደሮችም ባለሙያም እንዳቀረበላችሁ ወረዳዊ ንቅናቄ ዛ አድርገናል። ጥቅል ግን በ33ቱም የገጠር ቀበሌዎች የሰሪ ኃይል የታም የአጠቃላይ ማቀርመ ዝግጅ መማላት ያለበት ተሟልቶ ዛሬ ጀምሯል። ነገ ግን ሙሉ በሙሉ ይፋዊ ዛሬ ጀምረን ይፋዊ ስራ እንትን ብሏል። እንደ ወረዳ 25400 ህዝብ በላይ የሰሪ ኃይል የታ ለይተናል። ከ2680 8 በላይ የቀያሽ አርሶ አደር ስልጣና ተካሂዷል። ሌሎችም መማላት ያለባቸውን 76 ነባርና 3 አዲስ ተፋሰስ ጥቅል በ79 ተፋሰሶች ላይ እንደ ጥቅል በ2013 የተፋሰስ ልማት እንሰራለን የሚል እቅድ ይዘናል። በዋናነት ግን የዘንድሮን ተፋሰስ እናደርጋለን ብለን ያዝነው ዘላቂነት ላይ አተኩረን በዋናነት ወደ ጠቀሜታ ሊወስዱ የሚችሉ አትክልት፣ በተለይ ይሄ ቀጠና የተሻለ የመስኖ ፖቴንሻል ያለው ነው። ስለዚህ አያይዘን ወደ አትክልትና ፍራፍሬ እንዲገቡ ለማድረግ ትልቅ አላማ ይዘን የተንቀሳቀስንበት ያለውና እንደ ጥቅል ወረዳውን በወሳኝ ዋና ዋና ከፊዚካል ስራ በተጨማሪ ወደ ሴንሆታይ ዘዴ የመቀየር ተግባር ይዘን ለመንቀሳቀስ እቅድ ይዘን እየሰራን ነው የሚል እንትን ያለኝ። እንደ ወረዳ ጥቅል ይሰራል ብለንኛ ጥቅል ያዝ ነው ወደ 12500 ምናምን ሄክታር ላይ ፊዚካል ስራ የሚሰሩ አሉ። ኤሪያ ክሎዥር እንዲህ ሚላሉ ጥቅል ዙሮ ወደ 55000 ሄክታር ላይ ስራዎች ይሰራሉ። የተለያየ ስራዎች ማለት ነው። ቀኑ ዙሮ ይሰራል ተብሎ በዚህ ፒዲ የተያዘው በእኛ ደረጃ ያዝ ነው ሚኒመም እንደ ተፋሳቸውም ቢሆን ከ25 እስከ 30 ቀን ባለው ውስጥ ስራው እናጠናቃለን በሚል ያስቀመጥነው አቅጣጫ አለ እንደ ወረዳ። ስለዚህ ወሳኙ ቀበሌ ላይ ያለው የተፋሳቸው የፒዲ መጠን ነው የሚወስነው። የሰሪ ኃይልና የፒዲ መጠን ይወስነዋል። ስለዚህ እንደ ተፋሰስጥበትና ስፋታቸው መሰረት ከ25 እስከ 30 ቀን ግን ይፈጃል እንደ ወረዳ በሚል ፕሮግራም ይዘን ይፋዊ ዛሬ ተጀምሯል። ኦልሞስት ለተከታታይ 30 ቀን የሚሰራ ቀበሌ አለ። በዛ አግባብ ይዘናል። የ2013 ዓመተ ምህረት ያፈርነው አጥበቃ ስራ ሲሰሩ ያገኘናቸው የ014 ደገር ቀበሌ አርሶ አደሮች የተሰሩ ተፋሰሶች የገቢ ምንጭ እንዲሆኑ ትኩረት ሰጥተው እንደሚሰሩ ተናግረዋል። ያው በመሰረቱ ተፋሰስ ጠቃሚ መሆኑን የመጀመሪያ የቀበሌ መድረክ አካሄደናል። በመጨመር የንዑስ መድረክ በየመንደር መድረክ አካሄደናል። ከዛ ጠቃሚና ጎጂውን ተወያየን። ቢያንስ ሁለት ተፋሰሶች አሉን። ውፍንጅሩ የሚባለው ካላርም ድርጅት የያዘው ያው ጥቅሙን ያየነው አስከብረው ተስፋና ባለፈው ተክለን ነበር። ያው ይታያል ፊት ለፊት ያው ይሄንን ዘንድሮ ይጠቅማል በሚል ዘንድሮ ብንጨምር ወደፊት ጥቅሙን እያየን እናስቀጥላለን በሚል ተወያይተን ተህዝቡ ጋር ተማምነን ያው ይሄን ለመስራት ዛሬ በጥር 18 ቀን የሙከራ ሰዓት መሆኑን ህዝቡን በንቅናቄ ለማምጣት ችለናል። በጣም ነው አሁን በተለይ ደስ ያለው ዘንድሮ ተፋሰስ የተለየ ነው። አንደኛ መኸር ከተናል። በጣም ደስ የሚል ተፋሰስ ነው። መኸራችንን ከተናል። አሁን በኋላ ወደፊት የምንልበት ነገር የለንም። በትክክል እንሰራለን። ቆርጠን ተነስተናል ነው እና የቀበሌ መድረክ አካሂደናል። የመንደር መድረክ አካሂደናል። እንደገና የልማት ቡድን መሪ አምስት ላንዲን ሁሉም የየድርሻውን ይዞ ቀስቅሶ እንዲመጣ በንቅናቄ መድረክ ቀስቅሶ እንዲመጣ ይሄው እንደምታውቁት ህዝቡ ጋር ተግባብተን ይዘን መጥተናል። ለስራው ትኩረቱ እስከ ዛሬ ሰብል አልተሰበሰበም ነበር። አሁን ሰብል ተሰብስቧል። በጥንቃቄ ስራችንን እናካሂዳለን ብሎ ህዝቡ ጋር ተስማምተናል።